البتاعون ما مسجناتشو سلها الساباتشو سل كلايتي اوف توت عوني سلاس عندما تستمر كي على وندم يعني ساتشو هالساوش بتعم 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 مزدر زالاتشو زي مورستم برقت أني النت برقت أني النت قدم دكتور دانا سوت يمهورم ما مزنيا يميملس شجرن يميلج بتشاس عيون مفتي مافلك يميشل سو الله يا عود بيمتشات شلت بزوت أكامي هالسابوش ليوت عند ميشلو تمرت يوصل كبت هلا تنيا ينسو اندي وايز يادرقو سلاسة مات مستمر ودلم بزوتا مستمرون سلاية قلاق ايون سلاية ميبالون النام مياكاون نگر يامزازن هي اللم ملال قدم لجون بحارين عرق لبس لقزال هينكو هلو ممهر هين ويزدم بنورو نوروكو سنت سون دمدن السبوت هي ويزدم بكورس التسطو زورو با يبت اتوبيا ايدنتن با ياكبابي بمايت ياغين يو لمدنو بزو چاچن قايلو اتشوها ينينات اندات نكات هي سكيورتوغن ينيا نو نكافلو نو هي نو اتوبيا بشتا يراسي مليون استقاها ما يسنكا يانتي مستلون دمو كالتقار راويلا اندزي اي ونم بسايكولوجي self fulfilling prophecy ይባል ነገር አለ ይሄ ጉዳይ ታሪኩ የሚነሳው ኦዲፐስ ይባል የግሪክ ሰው የአፈ ታሪክ ነው ሲወለደ ንጉስ ልጅ ነው ይሄ ልጅ አባቱን ይገላል የሚል ንግርት ለአባት ተነገረ ይገለኛል ብሎ ህፃኑን ገና ሳይያርክ ጣለው ጫካ ውስጥ ገና ለገና አድጎ ይገለኛል ብሎ ማለት ነው ታሪኩ ለማሳጠር ልጁ አድጎ አባቱን ገሎ ነገሰ ነው ታሪኩ self fulfilling prophecy እንዲቀር ከፈለግን ራዲየት የምናደርገው ኢነርጂ የምንፈራውን ሳይሆን የምንፈልገውን መሆን አለበት ኢትዮጵያ ውስጥ የአርባ ምንጩ ወንድም እንዳነሱት ብዙ ግራም ያጋቡ ነገሮች አሉ ለምሳሌ የኢትዮጵያ ኢኮኖሚ ችግር አለበት የናንተን ደሞዝ በበቂ መክፈል አልቻለም ተገቢ አይደለም በተለይ ምሁራንን ስለምግባቸው ብቻ እንዲያስቡ ማድረግ ተገቢ አይደለም ግን ለምንድን ነው የሆነው ይሄ ጉዳይ ምሁር ጠያቂ ብቻ እኮ አይደለም ስረ መሰረት የሚያይ ማለት ነው እኔ ቢሮ ከመጣሁ ጊዜ ጀምሮ 1 ዶላር ኮመርሻል ሎን አልተበደርኩም 1 ብር እኔ እንድከፍል ስቃይ የሆነብኝ ቀደም የነበረው መንግስት የተበደረውን ብድር መክፈል ነው ግዴታ የሆነብኝ ያን ካልከፈልኩ ዲፎልት እንደ ሀገር እዳን ማነ የማድረግ አቅማችን ጥያቄው ስለሚገባ ሀገር መግባስ ለየለባት የቀደመ የተከማቸ እዳ ነው እንጂ መከፍለው እኔ ከመጣው በኋላ ኮመርሻል ነው 100% አቁመናል የለም ኮመርሻል ሎን የተከማቸ እዳ ኢትዮጵያ 60% ጂዲፒዋ እዳ ነበረ ስንት ፐርሰንት አድርሰሃዋል እዳውን ቀንሰ ስንት ስታደርሰው ምታስበው ብላችሁ ማክሮ ሌቨል ካላያችሁ በስተቀር እኔ 60% የነበረውን 51 አድርሻለሁ ለልጆቼ ደህነት ቀንበር እንዳይሸጋገር እየሰበርኩ ነው የማስብ ከሆነ እናንተ ደግሞ የትኛው እዳንን ያዳከመኝ እንዳለ ማታቁ ከሆነ ችግር ሁለተኛ ሰላም ማስጠበቅን በሚመለከት መቼም ብዙዎቻችሁ የባለፉት 20 30 አመታት የፖለቲካ ሂደት በቅርበት ለመታዘብ የሚያስችል እድሜ ያላችሁ ሰዎች ናችሁ አንድ መንግስት ኃላፊነት የህዝቦቹን ደህንነት ጠበቅ ነው የሚል ዴፊኒሽን ዲፋይን ከማድረጋችን በፊት መንግስት ማለት ምን ማለት ነው ብለን ማየት የሚያስፈልግ ይመስለኛል እኛ የኢኮኖሚ ስብራት ብቻ ሳይሆን የተቋም ስብራት በአንዳንዶች ተቋማት ደግሞ በከፍተኛ ደረጃ ምንም ማድረግ ወደማይችሉበት ደረጃ ይደረሱበት ለምሳሌ መከላከያ
አብዛኛው መሪው ጥሎ ስለሄደ ማለት ነው። የተመለመለው ሁሉ መሪ መሆን አይችልም። የተመለመለው መሪ ማድረግ ጊዜ ይፈልጋል። ኢኮኖሚውን በሚመለከት በእናንተ ደረጃ ቢታይ ብዬ ነው የምመኘው ለአንድ ዩኒቨርሲቲ ወይም በአንድ ፋሚሊ ደረጃ በአንድ ፕሮፌሰር ደረጃ በሚገኝ ጥቅም ሳይሆን በአጠቃላይ ነው። ለምሳሌ ጂጂ እኛ ጋር አልሰራም ብላችኋል። እኔ እንደሰራ ነው የማውቀው። የጂጂ ጥናት የነበረው እኛ ሳንመጣ በፊት ነው። ግን መንግስት በነበረው የኢኮኖሚ ችግር ጂጂን ኢምፕሊመንት ማድረግ ይቸገራል ብሎ አቆየው። እኛ ከመጣም በኋላም በመጀመሪያው አመት መጣ። አይ አሁንም አገና ልመና ላይ ያለነዋል። በሁለተኛው አመት መጣ። ስንት ብር ነው የሚያስፈልገው? በሀገር ደረጃ ጂጂን ለማሳካት ስንት ብር ያስፈልጋል ሲባል 69 ቢሊዮን ብር ያስፈልጋል። ምን ማለት መሰላችሁ? ኢህአዴግ የደርግን መንግስት ጥሎ መንግስት ሲሆን ኢትዮጵያ እንደ ሀገር 230 ሺህ ሲቪል ሰርቫንት ነበራት። እንደ ሀገር የዛሬ 10 አመት 1.3 ሚሊየን ገደማ ሲቪል ሰርቫንት ነበራት። ዛሬ 2.4 ሚሊየን ሲቪል ሰርቫንት አላት። ዛሬ ይሄ መከላከያን አይጨምርም፣ ፖሊስ አይጨምርም፣ ደህንነት አይጨምርም፣ ሌሎችን ተቋማት አይጨምርም። ሲቪል ሰርቫንት ነው ያልኩት። 2.4 ሚሊየን ከለውጡ በኋላ ከግማሽ ሚሊየን በላይ ሲቪል ሰርቫንት ጨምሯል። ያንን 60 ምናምን ቢሊዮን የሚጠይቀውን አማራጭ እንደምንም ወደ 30 ምናምን ቢሊዮን አውርደን ኢምፕሊመንት እናድርገው እንዳላችሁትም ሰው የተቸገረ ስለሆነ በሚል ነው የተወሰነው። በነፍስ ወከፍ የደረሳችሁ ገንዘብ 100 ብር ሊሆን ይችላል። በሀገር ደረጃ ግን 30 ምናምን ቢሊዮን ተጨማሪ በጀት ይጠይቅ ነበር። ቢቻል የእናንተን ደሞዝ 10 20 እጥፍ ማሳደግ ተችሎ ደስተኛ ብትሆኑ እጅግ በጣም ደስ ይለኛል። ግን ኮሌክቲቭሊ ያለውን ጫና መገንዘብ ያስፈልጋል። ከነበርንበት ሁኔታ እንግዲህ ከጦርነት ከወጣን 6 ወር እንኳን ሞላ ነው። በአንድ በኩል ለጦርነት ተጎድተናል። ቁስለኛውን አክሙ፣ የተራበ ሰው አለ ስንዴ ያቅርቡ፣ ቴሌኮሙኒኬሽን ፈርሷል ጠግኑ፣ ሁሉም ያው ከአንድ ቋት የሚወጣ ነው። እናንተ ጋር ሌጊቲሜት ጥያቄ አለ። ያን ፖለቲሳይዝ ማድረግ የሚፈልጉ ደግሞ ሰዎች አሉ። ቢያንስ ዩኒቨርሲቲ መምህራን በኢትዮጵያ አንድነት ጥያቄ አያነሱ፣ መጥፎ የሆነውን ሁሉ ያወግዛሉ፣ በሪዝን አርጊው ያደርጋሉ ብዬ የማስበው ዩኒቨርሲቲ መምህራን ከእኛ ውስጥ ያለ ጽንፈኛ እንታገል እንዳልከው ሳይሆን ጽንፈኝነት እናንተ ተዉት። እናንተ ምክንያቱም ስለሚያፈርስ ሀገር እንዲፈርስ አትፈልጉም። ምንም ጥያቄ የለውም። ድርጊቶቻችሁ ወደዛ ያመራሉ። በኦሮሞ ሳይድ ያለ አንድ ሰው አማራን ጥዬ አማራን ገፍቼ ጉራጌን ገፍቼ ብሎ ቢያስብ የራሱን ፍላጎት ነው የሚበላው። አይሆንም። ይሄ ኢትዮጵያ ውስጥ ያለን ምርጫ መቀበል ነው። ዘኒው ኖርማል መቀበል ነው። ኦሮሞ፣ ጉራጌ፣ ወላይታ ምናምን የሚባል አለ ብለን ተቀብለን በጋራ መኖር ነው። እና ምሁራን ለውጥ እንዳይጨነግፍ የጀመርነው ነዳጅ መሀል ላይ ጉዞውን እንዳያቋርጥ ሲሆን ጉልበት እየሰጣችሁ የጎደለ እየሞላችሁ ማስጌድ ይኖርባችኋል። ያንን ካላረጋችሁ የትምህርት አስፈላጊነት፣ የመምህራን ቫሊየብል ጠቀሜታ ሁሉ ከንቱ ነው የሚሆነው። ትምህርት ከሌለ በጨለማ ላይ የሚፈነጥቀን ብርሃን አልፈልግም ብለህ ብልጽግና ማረጋገጥ አይቻልም። ትምህርት ነው ብርሃን፣ አይንገላጭ፣ ያስፈልጋል። እኔ አንድ ፕራውድ ታደርጋላችሁ ብዬ ጠብቄ የነበረው ቻይልድሁድ ላይ የነበረው ያለው ኢንቨስትመንት አፕሪሼት ታደርጋላችሁ ብዬ ጠብቄ ነበር። ለምሳሌ ኬጂ ከዚህ ቀደም አልነበረም። አሁን በብዙ ሺዎች ኬጂ እየተሰሩ ነው።
زتين طبعا مست مليون تماري بكن رتي يجي مجبنا لمن مسرت لك على سران سو إن أنت قاسمة تا واقعي له مسران دنيا كفل درسو أرادتني حساب مرة بيتشانو ما كو يميل سو كمتة أسران دنيا كفل على ممر من يارك بايتشن تسرتو كلمة تا بس تكرر إنيا childhood life بالله فما نسيتشالو على دعمهم at the age of 5 $1 invest مدرك at the age of 15 $10 invest كمارجر return on investment كلنا تاج invest نارك يال نبت مكنيات لهاجر returnو ترستو عمرت تنيا قد لجوج عند أبانا تشو تمرت بيت عند garden garden دستيلا أبا دستيلا نقدر كن أتكل تنيا وكاي الله يهونم أتكل تنيا يلبت garden باس رامس كان بعربي ثم ولا نو قال إن أنتم يهون نقدر يلهم قلت سنو هي نمت يا كيلو نانتنا شو عرمون إذا ركعون وهم يفلقون إيه لي يا شو يمك جبات شو garden مي بالون سيام يزون دي كوي يمتاركون نانتنا شو إن يانتلو مهرانتلو من قسم ياسبال من ما ياسب من نانتنتلو من يسرال من مسدي شرا كوي شنو لما سالي سندي لاي بزوج شا شو أجزاء شو هال يلي ما تروفات لاي بدن بعجزو داير بن بروتين أسفل لقى بلا شوي لما أسفل لقى لاو سجا دورو لاي نسرا أجزو سو بيجي درجة ويا الله سو عند لبار اللهم يقبل ونثا شنو أستجعي نو أوني دبر برانو وعند ميا مت حساب ورك نو حسابو ستين فلالة جنت أيك ميل حساب تككلين يا حساب جن حسابون ميا مت أبت منجر على جنيا لم دون تقال لا شو political market place ويت ولا شيء سلوانا نونجي دبر برهانو كو عندنا نات هاجر نات كنغدي بوهلا دسي كنغدي بوهلا دسابا كنغدي بوهلا جمّا አፋችሁን ዝጉ ቢል ሁሉ ዩቲዩብ እሱ ጋር ነበር ሁሉ ዩቲዩብ ከፋፋይ ጥላቻ ሲሆን ችግር የለም የሚሰማ ሞልቷል ሰብሰብ እንበል ስትል ነው ሐሳብ ቦታ የሚያጣው መልካም ነገር ይቸገራል ለመብቀል እና እናንተን የሚገፋ እናንተን የማይፈልግ እናንተን እንደዛ አይደለም እኔ በግል ብዙዎቻችሁ እንደምታውቁት እዚህ ቢሮ ሳልመጣም ዩኒቨርሲቲዎች እየመጣው ወረቀት ያቀርብ ከናንተ ጋር መወያየት ሞድ ሰው መሆኔን ግማሹ ዩኒቨርሲቲ ይጃለው እኮ ጠቅላይ ሚኒስትር ሳይሆን ብዙ ዩኒቨርሲቲዎች እጂ ከመምህራን ጋር አሳልፈያል እና ምንም ምፈራው ሐሳብ ምናምን የለም ደስተኛ ነኝ እንደቀድሙ ደብረ ማርቆስ አይነት ሰው ይረሙ ከተገኘ 10 ቀንም ብሰጡኝ ደስተኛ ነኝ ይችላል ጠቃሚ ሐሳብ ካለ ችግር የለብኝም ግን ሂደቱ አይመችም ነበር ያው እንደምታውቁት በየቀኑ እንደዚህ ስለሆነ አይመችም በዚያ ምክንያት ዘግይቷል